በደቡብ ክልል ኮንሶ ዞንና ባሌ ልዩ ወረዳ መካከል ተከስቶ በነበረው ሰው ሰራሽ ግጭትና ተፈጥሯዊ አደጋ በርካቶች ተፈናቅለው በጊዜያዊ መጠለያ ጣቢያዎች ውስጥ ይገኛሉ። የችግሩ ዋነኛ ገፈት ቀማሾች ደግሞ ሴቶችና ሕፃናት ናቸው። በዚህም መነሻ የደቡብ ክልል ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤትና የክልሉ ሴቶችና ሕፃናት ጉዳይ ቢሮ በመቀናጀት በኮንሶ ዞንና ባሌ ልዩ ወረዳ ተገኝተው የምግብ የአልባሳትና የተለያዩ የመገልገያ ቁሳቁስ ቁሶችን ድጋፍ አበርክተዋል። በኮንሶ ዞን ግምታቸው 1.5 ሚሊዮን ብር የሆኑ የምግብና የቁሳቁስ ድጋፍ ያበረከቱት የደቡብ ክልል ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ነኢማ ሙኒር በሰው ሰራሽና በተፈጥሮ አደጋዎች ተፈናቅለው የሚገኙ እናቶችንና ሕፃናትን ወደ ቀደመ ሕይወታቸው እንዲመለሱ የክልሉ መንግስት ከፍተኛ ጥረት እያደረገ ስለመሆኑ ጠቁመዋል። ድጋፉ ለተፈናቀሉ እናቶችና ሕፃናት ፈጥኖ ለመድረስ ያለመ ስለመሆኑም አስረድተዋል። እናቶች ከቤት ተፈናቅሎ ሲወጡ በጣም በርካታ ነገር ነው የሚያስፈልጋቸው። ሰላም በደፈረሰ ቁጥር ደግሞ ሴቶችና ህጻናቶች ናቸው የሚጎዱት። በዚህ መነሻ በጣም በርካታ ህጻናቶችና እናቶች መጠለያ ውስጥ ይኖራሉ። አንዱ መጠለያ ውስጥ ከሚኖሩበት ዞን አንዱ ኮንሶ ነው። ኮንሶ ውስጥ ተፈናቅሎ በመጠለያ ውስጥ ያሉም አሉ፣ በማህበረሰብ ውስጥም ያሉ አሉ። ስለዚህ እነዚህን ፈጥነን መድረስ አለብን። ፈጥነን የምንደርሰው አንዱ የቤት ቁሳቁስ የሚያሟሉበትን ሁኔታ መፍጠር ነው። ሁለተኛ ደግሞ የምግብ እጥረት ያለባቸው ህጻናትና እናቶች ስላሉ ለእነዚህ መድረስ ስለሚያስፈልግ ነው። በዞኖቹም በልዩ ወረዳዎችም ሰብሰብ አድርገን እንደ ክልል ይዘን የተንቀሳቀስ ነው ያለ ነው ማለት። ፎርኖ ዱቄት አለ፣ በቆሎ ዱቄት አለ፣ የቤት ቁሳቁስም ለማቆርቆር አለ። የቤት ሁሉ የሚያስፈልጋቸው ለሴቶች የሚያስፈልግ እስከ ሲኒ ድረስ ይዘን የመጣንበት ሁኔታ አለ ማለት ነው። የሰላም መደፍረስ ችግር በቀዳሚነት ሴቶችንና ህጻናትን ሰለባ እንደሚያደርግ ድጋፉን በተረከቡበት ወቅት የገለጹት የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው የክልሉ ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤትና የክልሉ ሴቶችና ህጻናት ጉዳይ ቢሮ በጋራ በመሆን አጋርነታቸውን በተግባር ስላሳዩን ምስጋናዬ ላቅ ያለ ነው ብለዋል። ሰው ነው እንግዲህ ለሰው የምደርሰው እንጂ ማንም አይደለም። በእርግጥ አሁን በተከሰተው ሁኔታ ያው በሁለቱም አካባቢ ጋር ሰው ሰራሽም የተፈጥሮ ችግሮች አሉ። በዚህ ሁኔታ እንግዲህ እንደምታወቀው ማንኛውም ችግር ሲከሰት ለመጀመሪያ ተጎጂ የሆኑት ህጻናት፣ ሴቶች እንደውም አቅመ ደካሞችና አረጋውያን ናቸው እና የክልሉ መንግስት ከእቃው በላይ ከንብረቱም በላይ አትሊስት ካላችሁበት ችግር መጥቶ እንኳን እግዚአብሔር ረዳችሁና ለዚህ በቃችሁ ማለትና መጠየቅ ትልቅ ነገር ነው። ሌላው ቀጣይ ነገር ነው። ስለዚህ ላሰቡት ሀሳብ ትልቅ ደስታ ተሰምቶናል። ከዛም ከሀሳብ አልፎም ደግሞ ባላቸው አቅም አትሊስት እንዲሁ ባዶ እጅ ከምንሄድ ብናያቸው ብሎ እንደ መነሻም ይዞ የመጡት የተለያዩ ድጋፎች እጅግ አድርገን ነው የምናመሰግነውና እውነቱን ካል እንደ ዞናችን በጣም ትልቅ ደስታ ነው፣ ወገናዊነት ነው የተሰማልን። በግጭት ከተፈናቀሉት ባሻገር በዞኑ የተከሰተው ድርቅ በርካቶችን ስለማፈናቀሉ የጠቆሙት የዞኑ ዋና አስተዳዳሪ የክልሉ መንግስት አስፈላጊውን ድጋፍ እያደረገ ስለመሆኑም አስረድተዋል። አሁን ባለው ሁኔታ እስከ 80 ሺህ እንደተፈናቀለ ይታወቃል። የተወሰነው ተመልሷል። አሁን እስከ 40 ምናምን ሺህ ያህል አሁንም በተለያየ መጠለያ ስር እንዳሉ ነው የምታውቀው። እዚያ ውስጥ አብዛኛው ህጻናትና እናቶችም ሴቶች የተለዩበትና አንዳንድ ቦታ ጋር ችግር ያለበት ሁኔታዎች መኖሩ ምንትን ነው እና ይሄ ድጋፍ ደግሞ ለእነሱ በጣም ወሳኝ ነው። ክልሉ መንግስት በዚህ አጋጣሚ በርካታ ድጋፎችን እየሰራ ነው አለው። የተለያዩ ግብረሰናዮችም ደግሞ እንደዚሁ እየደገፉ ነው አሉት። ችግሮቹ በሁሉም ቦታ እንደ ሀገርም በርካታ ችግሮች ስላሉ የአቅም መፈታትን ካልሆነ በስተቀር ድጋፎችም እየተደረጉ ነው አሉት። የደቡብ ክልል ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤትና የክልሉ ሴቶችና ህጻናት ጉዳይ ቢሮ በተመሳሳይ ባሌ ልዩ ወረዳም ተገኝተው ድጋፍ በማድረግ አጋርነታቸውን አሳይተዋል። በተከሰተው ችግር በተለይም እናቶችና ህጻናት በረሃብ እየተጎዱ ነው ያሉት የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ምክትል ቢሮ ኃላፊና የሴቶች ዘርፍ ኃላፊ ወይዘሮ ኩሪባቸው ታንቱ ናቸው። በተለይ ከታች ያሉ ማህበረሰብ ክፍሎቻችንና ሌሎችን በማስተባበር የደቡብ ክልል ሴቶችና ህጻናት ቢሮና አደረጃጀት አንድ ላይ በመሆን እነኝን አካባቢዎችን አቅም በፈቀደው መንገድ መርዳት ግዴታችን ስለሆነ ይህን ለመርዳት ሀብት አሰባስበን በተቻለ መጠን በክልላችን ደቡብ ኦሞን ቀጣይ ለመደገፍ ማረቆና ማስቃና አካባቢ አማሮ፣ ደራሼ፣ አሌንና
ኮንሶ አሁን በተለይ ተጋላጭ ከሆነባቸው ማቅሮች አብዛኞቹ እነኚህ ስለሆኑ እነሱ ላይ አቅም በፈቀደው መንገድ ያለንን ሀብት ለማካፈል ፈልገን ነው። አጋርነታችንን የታማማችነትን ለመግለጽ ያክል ነው ዛሬ ዚያል እየተገኘ ነው ማለት ነው። በተለይ ከቤቶቻቸው ውጪ ያሉት ቤቶቻቸውም ላይ እየተቀላቀሉ ያሉ እናቶችንም ጭምር ወደ 1 ሚሊዮን የሚጠጉ የተለያዩ ቃዎችን በማምጣት ድጋፍ ለማድረግ ነው። በአሌልዩ ወረዳ ድጋፉን የተረከቡት የአሌልዩ ወረዳ ሴቶች ሊግ ጽፈት ቤት ኃላፊ ወይዘሮ አዳነች ተፈራ በተፈናቃዮች ላይ የደረሰው ችግር የኛም ችግር ነው ያሉ የክልሉ መንግስት ሴቶችና ሕጻናት ጉዳይ ቢሮና የሴቶች ሊግ ጽፈት ቤት አመራሮች ስላደረጉላቸው ድጋፍ አመስግነዋል። የደረሰውን ችግር ያው የኛ ችግር ነው ብለው ተሰምቷቸው ችግሩን እንደራሳቸው አስበው እዚህ ድረስ ይሄንን ተራራና ገደል ተሻግረው መጥተው እነኚህ እናቶች የኛም እናቶች ናቸው የኛም እህቶች ናቸው ብለው እንዲህ ሊረዱን ስላሰቡ እንደገና መጥተውም ደግሞ እጃቸውን ስለዘረጉልን በጣም እናመሰግናለን። እጅግ በጣም ደስ ብሎኛል ከኛ ከጎናችን በመሆናቸው።